بمدراتشن يتاريك هيداتوست ميستر هونو كاكويوت نگاروش مكاكل اندو ناوان نيو يتانتاويو سلت آني مسارت نو يسولج تانتاوي سلت آني منچو كيتن دهونا ادغتونا اهون سكالن بزمن درس سلال لو سرجت مل سلاما جنيتنا مل سلامستت باللفوت بركات تاشي زمنات يتالي ايو تاناتوش تدر قوال بزو بيليون دولاروش يفسسو باچو يا اركيولوجي يا ايتنولوجي يا جيولوجي يا بيليو انتروبولوجي بلوم يفلسفنا تاناتوشم تدر قوال بنزيه تاناتوش اما كانينت بقبسنا باندانت يافريكا اغارات باتلانتيس بروك مسراك اغارات بدبوبنا بسامين امريكا بتنتوا بابلون بايجيانا بتكاروت يمدراتشن كفلوج بكفارو يتغنو يا اركيولوجينا يا بيليو انتروبولوجي مرجاوج يا عالمن يا تاريك ميزان يميلوت فنج لغنو باچو چلوان انني فنجوج اندم يعملاكتوت اغاراتشن ايتوبيا مدرك قدمتنج يسو زر من نشا يسلت آنيو تشولونات مدرك قدمت إثيوبيا سنة منجست سنة كواكبت يزمن عقود عدر سنة هكامنا قبرنا يجارك عجارك سراوج يباهر اللي قزو يسنة هنس آقنباتا فلسفنا كينات أباب بنزي هلو زرفوج كتاقار روالم كأدما سلت آني نيولدج مدرك قدمت إثيوبيا يا إثيوبيا يكدمة تاريك يكزفة تاريك لما الدفن بركة تاسيروج تسرتوال زاريقن تجأباج هونو يتاريك منجوشننا مرجوشن مسارت بمدرك يالتا يون النايلن يالتا نقرون أن النقرالن يتشفنونم انقلت عنن انيام عنن علاماتشن بكوفيد 19 ويم دمو بكورونا ادغا واستنن يالنو ويم زا ورشني واستنن يالنو انغري هننم زغابي فيلم اسكسرانبت كيزي درسن بتام بركاتا ميليون يا علاماتشن حزبوج يزي بشتا تطقي اندونو بتام بزو موتو 100 شيوچم بزي فيروس مكنيات حيواتاچون ياتو اندونو يايينو نو باغراچنم በሀገራችንም እንግዲህ የዚህ ቫይረስ ርጭት በጣም በከፍተኛ ሁኔታ ያደገ ነው እንግዲህ ይሄ ቫይረስ ሰዎችን ከመግደልና ሰዎችን እንዲታመሙ ከማድረግ ባሻገርም ደግሞ ማህበረሰባዊ ስርዓታችንንም ደግሞ ሲያፋልሰው ያያየን ነው በተለይ ደግሞ የዓለማችንን ምጣኔ ሀብት የሀገራችንን የሀገራችንን ምጣኔ ሀብት የሚፈትንም የጤና ስርዓታችንን የሚፈትን የትምህርት ስርዓታችንን የፈተነ አብዛኛውን ስርዓት የፈተነ ቫይረስ ነውና አሁን ባለንበት ዘመን ላይ ትልቅ አደጋ ወይም ትልቅ ፈተና ከመንለው ነገር አንዱ ኮሮናና ኮሮናን መሰል ሌሎች ፈውስ ያላገኘንላቸው በሽታዎች ናቸው ኮሮና ብቻ አይደለም ፈተናው ሌሎችም ፈውስ ያላገኘንላቸው በጣም ብዙ በሽታዎች አሉ ህመሞች አሉ ፈውስ አለ በሽታውን በተወሰነ መልክ ጉዳቱን ለመቀነስ ምን ሰጠው ማለት ህክምና አለ ስለዚህ እንደ በሽታው አይነት ፈውስ የሚፈልግ ሙሉ ፈውስ ያላገኙ በሽታዎች አሉ። ለምሳሌ ካንሰርን ብናይ ብዙ ጥናቶች ይካሄዳሉ በካንሰር ዙሪያ የተወሰኑ መድኃኒቶች ተገኝቷል በየጊዜው ምርምሩ በጨመረ ቁጥር አዳዲስ የካንሰር መድኃኒቶች የተሻሉ እየመጡ ነው አሁን በካንሰር ያለው ሞት በተወሰነ መልኩ እየቀነሰን መተናል። ካንሰር የዛሬ 30 40 50 አመት እንደሚገለው አሁን አይገልም ሙሉ በሙሉ ግን you know ካንሰርን በህክምና ተቆጣጥረናል ማለት የሚያስችል ደረጃ ላይ አልደረስንም ሌሎችም ብዙ በሽታዎች በበቂ ሁኔታ ፎስ አላቸው ማለት ይከብዳል ምንድነው ግን የበሽታዎቹን ጉዳት ለመቀነስም የሚደረግ ህክምና በዛው ልክ ያደገ የሰዎች በተወሰነ መልክ እድሜያቸው you know በሽታውን ከበሽታው ጋር እንዲኖሩ ማድረግ ተችሏል ቀላል ምሳሌ ኤችአይቪ ነው ታቪ ገዳይ ነበር አሁንም ፈውስ የለውም
ግን HIV እንዳይገል የቫይረስ መጠን በደም ውስጥ የሚገኘውን የቫይረስ መጠን በመቀነስ ሰዎች ለብዙ ጊዜ እንዲኖሩ የተደረገ ነው። ሙሉ በሙሉ ፎስ አለው ባንልም። ስለዚህ እንደዚህ አይነት በሽታዎች በብዛት አሉ። የቴክኖሎጂው የስልጣኔውም ዋና አስተዋጽኦ ይሄ ነው። ለዛ ነው የሰው ልጅ አሁን በፊት ይኖርበት ከነበረው አማካይ እድሜ አሁን በየጊዜው እየጨመረ መጥቶ በሰለጠነው ዓለም እስከ በሰባዎቹ 80ዎቹ ውስጥ የኛን ሀገር እንኳን ብናይ ወደ 65 ደርሷል። ስለዚህ ይሄ የሚያሳየው ከመና በዘመነ ባደገ ቁጥር የሰዎች እድሜ በዛው ልክ ይረዝማል። ምንም አይነት እንግዲህ እድገት ቢኖር በህክምና የሰዎችን ሞት ማቆም በሚችል ሌቭል ላይ ደረሳል የሚለው ጥያቄ ምልክት ውስጥ እንዳለ ሆኖ ነጮቹ እንደዛም ያስባሉ። የሰውን እድሜ አሁን 80 ምናምን ማድረስ አይደለም የሚያስቡት፣ በመቶዎች ሁላ ነው የሚታሰበው። አሁን የስቲም ሴል ቴክኖሎጂ አንዱም ይሄንን ነው። ሁሉም ሰው እንደ የተለያየ ኦርጋን ስፔር ፓርት እንደሚኖረው እንደ መኪና የሰውም ያንዳንዱ አካል ስፔር ፓርት ኖሮት በችግር ጊዜ ያወጣ እንድትቀይረው የሚያስችል ደረጃ ድረስ ያሰቡ ነው። ይሄ ደግሞ የስቲም ሴል ቴክኖሎጂ በጣም ካደገ ሰዎች እድሜ በመቶዎች ሊያልፍ ይችላል። በሰላም በኖጤረኛ ሆኖ መኖር ይቀጥላል። አሁንም ግን እንዳለው በሚፈልገው ፍጥነት ቢያድግና እንደታሰበው ቢሆን አሁንም እየሞተ ያለውን ሰው በብዛት ልንቀንስ እንችላለን ብያምናለሁ። ለዛም ብዙ ነው ሳይንቲስቶች አልታከቱም ለት ከለት በሽታን በጣም ለመረዳት። እንግዲህ ለማከም መጀመሪያ በሽታን መረዳት ነው። በየ ሌቭላቸው ነው ከበሽታ አመጣጥ ጀምረ በደንብ ጠንቅቆ ተረድቶ ለሱም ይሆን ፈውስ ስተመፈልግ ከመከላከል አንስቶ እንዶ ፕሪቬንት ማድረግ እንዴት ይቻላል ከሚለው ጀምሮ ስተፍቱ ነው የሆነ መድኃኒት ፍለጋ ድረስ ብዙ ምርምሮች ይካሄዳሉ። አሁንም ለይተቀን ይደከማል። የጥናቶቹን የሚወጡትን ስናይ ራሱ ፍጥነታቸው በጣም በየጊዜው እየጨመረ ነው የመጣው። ግን እንዳልከው ቀድመን ብንደርስበት ደግሞ ብዙዎቹን ነው ማዳን እንዲኖሩ ማድረግ ይቻላል። የዚህ ቶፒክ እንትን ላይ ሆን ይችላል እንጂ የተደራሽነቱ ለማን ነው? you know አድቫንስ ቢያረግ መከመናው እነማን ናቸው ከዚህ የተጠቀሙ ያለው ማናቸው የሚለው ጥያቄ ቢሆንም ማለት ነው። እዚህ ላይ ልብ ልንለው የሚገባው ነገር ኢትዮጵያ ተበልጽግ ካልን ኢትዮጵያን የሚያበለጽገው ማን ነው? ወጣቱ ኢትዮጵያን የሚያበለጽገው ማን ነው? ምሁራኖች ኢትዮጵያን የሚያበለጽገው ማን ነው? ህዝቡ ማህበረሰቡ። ስለዚህ ኢትዮጵያን የሚያበለጽገው ወጣት፣ ኢትዮጵያን የሚያበለጽገው ምሁር፣ ኢትዮጵያን የሚያበለጽገው ማህበረሰብ ጤነኛ መሆን መቻል አለበት። ስለዚህ ከየትኛውም ዘርፍ በላይ ትኩረት ማድረግ ያለብን ጤና ላይ ነው። እንዴ ወጣቱ እኮ ማሰብ መቻል አለበት፣ ለመፍጠር፣ ለመስራት፣ ለመማር ማሰብ መቻል አለበት። እንዲያስብ ትኩረት ማድረግ መቻል አለበት። ትኩረት እንዲያደርግ አይምሮ ጤነኛ መሆን መቻል አለበት። አካሉ ጤነኛ መሆን መቻል አለበት። መንፈሱ ጤነኛ መሆን መቻል አለበት። ማህበረሰቡ ጤነኛ መሆን መቻል አለበት። ስለዚህ ይሄ በአንድ አመት በሁለት አመት ብቻ በኮሮና ብቻ የምንፈታው ወይም የምናየው ችግር መሆን መቻል የለበትም ብዬ ነው ማስበው። ስለዚህ መንግስት ኢትዮጵያን አበለጽጋለው ሲል መጀመሪያ ትኩረት ማድረግ መቻል ያለበት የማህበረሰቡን የወጣቱ ጤና ላይ ነው ብዬ ነው ማምነው እኔ። ስለዚህ የወጣቱ ጤና እንዲጠበቅ ደግሞ ጤናውን ለመጠበቅ የሚያስችሉ እውቀቶችን ማጎልበት፣ ስልቶችን መንደፍ ተገቢ ነው ብዬ አስባለሁ። ምክንያቱም ኮሮና ያሳየን ነገር ያ ነው። ኮሮና የዓለም ስርዓት እየተፈረከረከ እንደሆነ ነው ያሳየን። ስለዚህ አሁን ዓለም ላይ ያለው የጤና ስርዓት ቢቆም ወይም ደግሞ ቢፈረከረክ ወይም ቢወድቅ፣ የመጣኔ ሀብት ስርዓቱ ቢፈረከረክ ቢወድቅ፣ ሳይንስና ቴክኖሎጂ ኮምፒውተርን መሰረት ያደረገው ስልጣኔ ቢፈረከረክ ወይም ቢወድቅ ወይም ቢፈተን የአፍሪካ ዕጣ ፈንታ ምንድነው? የኢትዮጵያ ዕጣ ፈንታ ምንድነው? ምን ያዘጋጀነው ነገር አለ? ጤና አጠቃላይ የሆነ አካላዊ የማህበራዊ ስነ ልቦናዊና መንፈሳዊ የሆነ ደህንነት ነው። ይሄን ከማረጋገጥ አኳያ አንዳንዱን እንዲሁ በቀላሉ ልንደርስበት ማንችለው ነገር አለ። ብዙ መርታ ያሳየነው በተለካካላይ ደህንነት ጋር በተያያዘ ያን የጤና ክፍል ነው ብዙ ይሄንበት። ምን ያህል ነው የሰውን ኢሞሽናል ሄልዝ ወይም ደግሞ ኢሰናል ቦናይ ጤና በተመለከተ ማህበረሰቡን ያገዝነው ያለነው እርግጠኛ መሆን ያስቸግራል።
የሰውን የስፒሪቹዋል ሄልዝ ወይ መንፈሳዊ ጤና በተመለከተ ምን ያህል ያገዝ ነው ያ ጥያቄ ውስጥ ያለ ነገር ነው። ስለዚህ አሁን ዘመናዊ ህክምና በጣም ያደገ ነው ብለናል። ግን ያደገው የትኛውን የጤና አስፔክት ነው ወደም የደረሰ ያለው ስንል አብዛኛው አካላዊ ነው። ቅድም እንደተናገርኩት ስቲም ሴሉ የሮቦቲክ ሰርጀሪ ምናም ስለዚህ ህክምናው በዛ ፍጥነት ቢሄድም በሚፈለገው ልክ አሁን ያለው ማህበረሰብ ውስጥ ያለውን የጤና ችግር ሙሉ በሙሉ ፈቷል ለማለት የሚያስችል አቋም ላይ ያለነው። ለዛ ነው ከዘመናዊ ህክምና ወጣ ብለን የኮምፕሊመንተሪ ኦልተርኔቲቭ ሜዲሲን የምንለው ወይም ተጓዳኝ የሆኑ ከዘመናዊ ህክምና ውጪ ሌሎች አይነት የህክምና ዘዴዎችን መዳሰስ የሚያስፈልገው። ይሄን የነቁ አገሮች አሉ። ከዚህ ራሱ የዌስተርን ሜዲሲን ወይም ደግሞ ዘመናዊ ህክምና የምንለው በአጠቃላይ ያለውን የዘመናዊ ህክምና ክፍተት በማየት አሁን ኮምፕሊመንተሪ ኦልተርኔቲቭ ሜዲሲንን ብናይ ወደ 50% እየደረሰ ነው በየሀገሩ። ዩኤስ ካናዳን ጨምረን አውሮፓን ስናይ በብዛት አሁን ፖፑላር እየሆነ መጥቷል። ይሄ የሚነግረን ነገር ምንድነው? የነበረው ዘመናዊ ህክምና ወይ ነው ዌስተርን ሞደርን ሜዲሲን የምንለው በበቂ ሁኔታ የሰዎችን የጤና ጉዳይ ሙሉ በሙሉ ስላልፈታ ነው ማለት ነው ወደ ኦልተርኔቲቭ ኮምፕሊመንተሪ ሜዲሲን ይሆን። ይሄ ብቻ አይደለም መፍቴ ስላለመስጠት ብቻ አይደለም ዘመናዊ ህክምና የሚያክመው አድሬስ የሚያረጋቸው አንዳንድ ህመሞች ራሱ በሚፈለገው ልክ ስላልሆነ አሁን ኮምፕሊመንተሪ ኦልተርኔቲቭ ሜዲሲን ወደ ይሰው የገባ ነው። ከዛም አልፎ ዘመናዊ ህክምና የራሱ የሆኑ ተጓዳኝ ችግሮች በመብዛታቸው ምክንያት በተወሰነ መልኩ ሴፈር የምንላቸው ደህንነታቸው ሻል ይላል ብለው የሚያስቡት ኦልተርኔቲቭ ሜዲሲን ስለሆነ ሰዎች ወደ ኦልተርኔቲቭ ሜዲሲን እየሄዱ ነው። ስለዚህ በጥቅሉ ይሄ ኦልተርኔቲቭ ሜዲሲን ኮምፕሊመንተሪ ትራዲሽናል ሜዲሲን የምንለው የሚያድጉ ሀገሮች እንደኛ አይነት እና የአፍሪካ የኤዥያ ብቻ ሳይሆን በአሁኑ ጊዜ አደጉ የምንላቸው ሀገሮች ራሱ መፍትሄ ፍለጋ እየመጡበት ያሉ ነገር ነው። ስለዚህ ቅድም እንደጠቀስከው በጣም በራሱ ዘመናዊ ህክምና ችግር ያለበት በበቂ ሁኔታ ሁሉንም የጤና ችግር በሚፈለገው ልክ ፈውስ ሊሰጥ አለመቻሉን ዓለም ተረድቶ ሌላ አማራጮችን እየፈለገ ያለበት ሁኔታ ነው ያለውና እንደው አድጓል ስንል ለሁሉም ነገር መልስ ሰጥቷል የሚለው ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። ለዛ ነው ጊዜው ሄዶ ሄዶ በፊት ትራዲሽናል የምንላቸው ነገሮች እንደ አዲስ ተመልሰን እነሱ ላቃታቸው ችግር መፍቴ መፈለግ አሁን መፍቴ እዚህ ጋር ሊኖር ይችላል ብሎ ማየት ጀመሩ። ኢትዮጵያውያን ሊቃውንት ኮሮናን የመፈወስ አቅም ይኖራቸዋል ወይ? ይኖራቸዋል። በእርግጠኝነት ጥኝ የምናገረው ነገር ቢኖር ኢትዮጵያውያን ሊቃውንት ኮሮናን አይደለም ሌላንም ተመራምረው ሌላን ማምጣት የሚችሉና ከዚህም ከፍ ያለውን ስራ መስራት የሚችሉ ናቸው። በእርግጥ ኮሮና ቀላል ነገር አይደለም። ብዙዎችን የብዙዎችን ህይወት እየቀጠፈ ያለ አስከፊና አስጨናቂ በሽታ ነው። ሆኖም ግን ኢትዮጵያውያን ሊቃውንት ድጋፍ ቢያገኙና እንዲሁም ደግሞ የሚበረታቱበት መንገድ ቢከፈትላቸው ለኮሮና በቂ የሆነ መድኃኒት ያዘጋጃሉ። በቂ የሆነ ፈውስ ማምጣት ማስገኘት ይችላሉ። ምክንያቱም ለየትኛውም ጥበብ መነሻው ፍሬ እግዚአብሔር ነው ካልን እነኚህ ኢትዮጵያውያን ሊቃውንት ደግሞ መነሻቸው ፍሬ እግዚአብሔር ስለሆነ ምዕራባውያኑ እንደምናያቸው አውሮፓውያኑ እንደምናያቸው ስልጣኔያቸው አልጠቀማቸው አለፍን መጠቀም ሲሉ ነገር ግን በዚህ ሰዓት ያምጥቀታቸው ያስልጣኔያቸው አደቀቃቸው እንጂ አልጠቀማቸው። ስለዚህ ለነኚህ ሰዎች ትልቁ ለዚህ መውደቃቸውና ለዚህ መዳረጋቸው ለዚህ ውድቀታቸው መነሻቸው ምን ነው ምንድን ነው ካልን በማያጠራጥር መልኩ ፈሪሃ እግዚአብሔርን ገንዘብ አለማድረግ መሰረት አለማድረግ ነው። ስለዚህ ኢትዮጵያውያን ሊቃውንት ለኮሮና በቂ የሆነ መድኃኒት ማምጣት ማግኘት
መስራት ይችላል። አንድ እንግዲህ ኮሮና ከፈጠረው ጥሩ አጋጣሚ አንዱ የባህል ህክምናን ነው ተመልሰን እንድንቃኝ አርጎናል። ታስታውስ እንደነበር ልክ ኮሮና እንደተገኘን መድኃኒት እንደሌለው ሲታወቅ ብዙ ባህል መድኃኒት አዋቂዎች በየሚዲያው ብቅ ይያሉ መድኃኒት እንዳላቸው ሲናገሩ ነበር። እንግዲህ ይሄ በጥርቃቄ መታየት አለበት። እንዴ ከዚህ በፊት የበሽታ ነበርው እንዴ ልንል እንደዚህ አይነት ጥያቄ እንድንጠይቅ ሊያረጋን ይችላል። ግን ጥሩ አጋጣሚ የነበረው ምንድነው? you know ለሁሉም ለካ መድኃኒት ነው ሌላ ዓለምም መድኃኒት ሳይኖረው ነው ቁጭ ብሎ የነበረው። ስለዚህ ይሄ ጥሩ አጋጣሚ ነበር የኛን የባህል ህክምና እንድንፈትሽ። ቻይና ውሃን ላይ ሲነሳ አብዛኛው በሽተኛ በሽዎች የሚቀጥሩ የታከሙት በ የትራዲሽናል ቻይኒዝ ሜዲሲን በሚሉት ናቸው። አንዳንዱ ሀርባል ዲኮክሽን ነው በሻይ መልክ እጽዋት አፍልቶ በመጠጣት ላይ ነበር። በአጋጣሚ የደሱን የጥናት ውጤት የመመልከት የማዳመጥ እድሉ ነበረኝና ብዙውን በሽተኛ በተለይ በሽታው ማይል ሞደሬት በሚንለው ደረጃ ላይ ያለው ወደ ሲቪየር እንዳይሄድ ወደ ከፋ አይነት የኮቪድ ደረጃ ወደ ኦክሲጅን መፈለግ ወይ ደግሞ አይሲዩ እንዳይፈልጉ አርጓል ብለው አምኗል። ይሄን እንግዲህ በጣም ሶፊስቲኬትድ በሆነ ጥልቅ የሆነ ጥናት አካሂደው ነው ይሄን ውጤት ያመጡት እና እንደሰራላቸውም ነው የተናገሩት። በአጋጣሚ ለተለያዩ ሀገሮችም ለመርዳት ተነሳስተው ነበርና አንዷ ኢትዮጵያ ነበረች። አሁን ለጊዜው ያ መድኃኒት ኢትዮጵያ ይግባ ባላቅም ያ ፍላጎት እንደነበረ ለማካፈል ፍላጎት እንደነበረችው አስታውሳለሁ። ግን በሚገርም ሁኔታ ያን መድኃኒት ሰጥቶ ለነሱ መስራቱን ዝም ብሎ አይደለም በጣም በጥናት የተደገፈ ነገር ነበር ማሳየት የቻሉት። ይሄ ምን ይነግረናል? የቻይና ትራዲሽናል ሜዲሲን የት እንደደረሰ ነው። በጣም ከዘመናዊ ህክምናቸው ጋር ስላቆራኙት የሚሰጧቸው መድኃኒት ቅጠል ቢሆንም ወይ በሻይ መልክ የባህል ህክምና ቢሆንም ሲያጠኑበት የነበረው መንገድ ግን ከፍተኛ የሆነ የዘመናዊ የምርምር ሂደት ነበር የነበረው። ደሞ መውሰድ እያንዳንዱ ሰውነታችን ውስጥ ያለውን የነጭ ደም ሴል አይነቶቹን በሙሉ በመዘርዘር በምን መልክ ፈውሱ የትኞቹን አይነት ሴሎች ላይ መሻሻል እንዳሳየ ሰውነትን ሲጎዳ ምንድነው መድኃኒቱ በምን መልክ እንደጠቀመ የተለያየ ሰውነት ውስጥ የሚገኙ ናሙናዎችን በመውሰድ ነው አጥንተው ያቀረቡት። ይሄ ምንድነው ጥሩ ቫይሮሎጂ ላባላቸው ጥሩ ኢሚኒዮሎጂ ላባላቸው ግን የባህል ቢሆንም አዘመናውታል። ጥናቱን ያካሄዱት በዘመናዊ መንገድ ነውና በሚገርም ሁኔታ እዚ ውይይት ላይ ያነሱት ቻይና ኢትዮጵያ ብዙ ጽዋት እንዳላት ለህክምና የሚሆን እንዳላት ያቃሉ እናንተም የራሳችሁን ብትሞክሩ ብዙ ውጤት ታገኛላችሁ የሚሉላ ሐሳብ ሰጥተው ነበር። ለዛም ነው እኛም ሀገር አይ ቲንክ በተለይ የባህል ሐኪሞቹን መነሳሳት በጣም ሊደነቅ ይገባል። እንዴ ፈውሱ ለ ከዘመናዊ ህክምና ነው እንደሚፈልግ እኛም እኮ አለ ይውልን ብለው ነው የመጡት። አንዳንዱ የሄዱበት መንገድ ልክ ነው ብዬ ባላምንም ማለት ባልተጠና ባልተረጋገጠ መልኩ መድኃኒት አለኝ ማለት አግባብ አልነበረም። ከዛም ተነስቶ ነው ጤና ሚኒስትር ያካሄድ በተለይ ማህበረሰቡን በተወሰነ መልኩ ሊያወናብድ ይችላል በሚል ስርዓት መዘርጋት አለበት። አንድ የባህል አዋቂ የባህል ህክምና አዋቂ መድኃኒት አለኝ ሲል በምን ስርዓት ነው መስተናገድ ያለበት ለሚለው እንደውም የባለሙያዎች መማክርት አቋቁሞ ማማክርቱ እዚህ ላይ አንድ ጽሁፍ አዘጋጅቷል። ምንድነው መሆን ያለበት መድኃኒት አለኝ የሚል ማንኛውም የባህል መድኃኒት አዋቂ ለማህበሩ ያሳውቃል። ማህበሩ በተወሰነ መልኩ የራሱን የሆነ የመጀመሪያ አይነት አሰስመንት ይሰራል። ያን ሳምፕል ይዞ ሄዶ ለህብረተሰብ ጤና ኢንስቲትዩት ይሰጣል። ህብረተሰብ ጤና ኢንስቲትዩት ሲደርስ መጀመሪያ ፍቱንነቱና ደህንነቱን ያረጋግጥለታል። ሜቢ ከዛ በፊት እሱ አለኝ ብሎ ያቀረበው ጥናት ምንድነው መድኃኒት ምን የተሰራ ከዚህ በፊት የተሰራ ጥናት አለው ይታወቃል ወይ ቅጠሉ በሚል የመጀመሪያው ሊትሬቸሮች ናቸው የሚታዩት። ስለ ጽዋቱ ይጠናሉ ዓለም ላይ ያለው የለም ወይ የታገር አለ በምን ሁኔታ እየተጠቀሙበት ነው ያለው እዚህ ሀገር ከዚህ በፊት ስለዚህ ጽዋት የተጻፈ ነገር አለ ወይ ሚለው ይታያል። የመጀመሪያ ዳሰሳ ከተሰራ በኋላ የሚቀጥለው ወደ ላብራቶሪ
ይከዳል ላብራቶሪ ላይ በተለይ እንስሳት ላይ ነው መጀመሪያ ሙከራ የሚሆነው በተለይ አይጦች ላይ የሚደረግ ሙከራ ነው ያ ምን ነው ምንድነው ይሄ ነገር ፈዋሽ ነው ወይ ደንነቱ የተጠበቀ ነው ወይ ቶክሲሲቲው ይታያል አይ ብዙ ጉዳት አያመጣም የሚል ነገር ካለ እና በተወሰነ መልኩ ደግሞ አሁንም ምን ነው ነው ፍቱንነቱን እንስሳት ላይ ማየት ከተቻለ የሚቀጥለው የሚሆነው ወደ ሰው ነው እሄ ደንነቱ የተጠበቀ ነው በተወሰነ መልኩ ፈዋሽነትም አለው ሲባል ወደ ሰው ይወሰዳል ይሄ ምን ነው ክሊኒካል ትራያል እንለዋለን የተወሰኑ ፈቃደኛ በሆኑ የሰዎች ላይ ማየቱን ለማውሰድ እነሱ ላይ ይሰጣቸዋል ስለዚህ ትክክለኛ መድኃኒቱ አንሰሳት ላይ የታየው ጥይት ሰው ላይ ይጣበቃል ማለት ነው ለሰውስ ቢሆን ደንነቱ የተጠበቀ ነበር ሰው ላይ ፍቱ ነበር ወይ የሚለው ይጠናል ይሄ የራሱ የሆነ ሰፊ የጥናት ሂደት ነው ወደዛ ዝርዝር መግባት ላይ አስፈልግ ይችላል ግን ትክክለኛው መንገድ ይሄ ነው ይሄ ከታወቀ በኋላ ሰው ላይ መስራቱ ሌላ ሳይንቲፊክ ኮሚቴ ይሰበሰብና አሁን ይሄንን አገራችን ውስጥ መጠቀም እንችላለን ቅጠል እንደዚህ የሚባል ቅጠል ለኮቪድ ይሆናል በዛ እንደዚህውዳ በምን መልክ ይሰጥም የሚል ሌላ ጥያቄ ነው በሻይ መልክ ነው የሚሰጠው ቅጠል ነው የሚሰጠው ተቀጥቅጦ ሚታጠን ነው ወይ ዘይት ነው ወይ የሚቀባ ነው ይሄ ሁላ የፎርሙሌሽን ስራም ያስፈልገዋል ከትራያሉ በኋላ FDA የኛ ወይ ምግብና የመድኃኒት ቁጥጥር ባልስጣን አለ እሱ ፈቃድ ይሰጣል እሱ ፈቃድ ከሰጠ በኋላ ወደ ኮሜርሻላይዜሽን ምናምን ይገባል ማለት ትክክለኛው ሂደት ይሄ ነው ኖ ከመሐበራቸው ይነሳሉ የህብረተሰብ ጤና ኢንስቲትዩት ምርመራውን ያካሂዳል የክሊኒካል ትራያል ይሰራል የመድኃኒትና ምግብና መድኃኒት ቁጥጥር ሬጅስተር ያደርገዋል ከዛ ወደ ምርት ይገባል ሰው መጠቀም ይጀምራል ይሄን በዚህ ሂደት ብቻ ነው የዛኔ ሚኒስትሪ ኦፍ ሄልዝ ወይም ደግሞ የጤና ሚኒስትር ወጥቶ እንደዛ አይነት ለኮቪድ የሚሆን ፍቱን መድኃኒት ስለተገኘ እኛ ያለን ጋይድላይን ላይ የትሪትመንት ፕሮቶኮል ውስጥ ሊገባ ይችላል እንደ ተጨማሪ መድኃኒት ኦልተርኔቲቭ ሜዲሲን ልንጠቀመው እንችላለን ማለት ይችላል አሁን ካለው ላይ ተጨማሪ ያነታ እና ትራዲሽናል የሚለው ቃል ጥሩ አይደለም እና ኦልተርኔቲቭ የሚለው የተሻለ ነው ተጨማሪ መድኃኒት ይኖርናል ብለን የዛኔ መጠኑ ይወሰናል በምን ያህል ፍሪኩዌንሲ መሰጠት እንዳለበት ተወስኖ ወደ ግልጋሎት ይገባል ከዚህ ውጪ ግን ያለው አካሄድ ሳይንስ አይደለም እኔም መድኃኒት አለኝ ስላልኩ የምር ለኮቪድ ሰራው ምንድነው ለዛም ይሆን ምንድነው ኤቪደንስ ወይ ማረጋጋጫ ሁሉም መድኃኒት አለኝ ስላለ መድኃኒቱ ይሆናል ማለት ነው ወይ እና በተለይ መጀመሪያ ላይ የነበረው አካሄድ በተወሰነ መልክ ትንሽ ጥንቃቄ ጎደለው ነው ዜናውም ሲወጣ ችግር ፈጥሮ ነበር ካስታወስክ አዚፍ መድኃኒት እንደተገኘና ሰው መጠቀቅ እንደሌለበት አይነት ስሜት ሁላ ፈጥሯል እና ያ ኖ መድኃኒትስ ቢገኝ ጥንቃቄው መቅረት አለበት የመጀመሪያ እኮ ምንድነው ከመታመ በፊት አስቀድሞ መጠንቀቅ ይባላል ስለዚህ ለምን ታመው ሰውስ መድኃኒት ይወስዳልና አይ ቲንክ ማህበረሰቡ አሁንም ቢሆን ምንም አይነት ፈዋሽ መድኃኒት ለኮቪድ ቢገኝ ነገ ተገኘ ቢባል ለመድኃኒት ስላለ እንደፈለኩልሁን ከሚል ሁሌም ተጠንቅቆ መቆየት ይሄኮ ምንድነው ለስኳር አጋላጭ የሆኑ የህይወት ፍርሃቶችን መከተል ትቶ አይ ስኳር ሲሄድ የስኳር መድኃኒት ስላለ መድኃኒት ወስዳለው እንደማለት ነውና አም ጥንቃቄ መውሰድ የሚያስፈልገው ማህበረሰቡ ውስጥ ምንም አይነት ፈዋሽ ነገር በምንም አይነት በሽታ ቢመጣ ፈዋሽ መድኃኒት ስላለ ከጥንቃቄ ከመውሰድ መዘናጋት አያስፈልግም አይነኝ እና ፍርሃቱ ይሄን ይመስላል እዚህ ኮቪድ ምንድነው በተወሰነ መልኩ የባህል ህክምናውን በተመለከተ አዲስ ነገር አስተምሮን ይሄደው በፊት ለሌላስ መድኃኒት እንበል ለምሳሌ እኔ ማቀው ቅጠል አለ ቢል ለግፊት የሚጠቅም ቅጠል አለኝ የሚል የባህል ሐኪም ቢመጣ እሱስ እንዴት ነበር ከዚህ መስተናገድ የነበረበት ፍርሃት አንነበረው አሁን ኮቪድ የፈጠረልን እድል ይሄ አሁን ለኮቪድ ያሰብነውን ማንኛውም አይነት መድኃኒት አለኝ የሚል የባህል ሐኪም በዚህ ፍርሃት እንዲስተናገድ እድል ይሰጠዋል ማለት ነው ይሄ ረቂቅ ዶክመንት ነው በቅርብ ቀን ውስጥ ጸድቆ ለስራ ላይ ይውላል ፍርሃቱ ልክ ለኮቪድ የተሰጠው አይነት መድኃኒት ነው ከባህል ህክምና ምንድነው ማህበር ወቀና ያመጣል
يمزجبال يبرسات تينا انستيتيوت يوستال እዛ ስለ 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 መዳ አለኝ ስላለው መዳኒት ዝርዝር መረጃ ይሰጣል እንስሳት ላይ ሞከራል ደንነቱ ፍቱንነቱ ከዛ በኋላ ሰው ላይ ከዛ በኋላ ሬጅስተር ይደረጋል የምግብና መዳኒት ቁጥጥር ከዛ ወደ ስራ ይገባ ማለት ስለዚህ ማንኛውም አይነት የባህል ህክምና በዚህ መልክ እንዲሄድ ነው ምናስበው ቻይና ሐኪሞቻቸው ቻይኒስ ትራዲሽናል ሜዲሲን ሰልጥነው ነው የሚወጡት ስለዚህ አንተ ታመስተት የዘመናዊ ህክምና ሊሰጥ ይችላል የቻይኒስ ትራዲሽናል ሜዲሲን ሊሰጡ ይችላሉ እነዚህ ምለ ዘመናዊ ህክምና የተማሩ ሰዎች ናቸው በጣም እንደጠቀማቸው ነው የሚናገሩት ይሄ ሞዴል ለኛም ሊሆን ይችላል በተለይ እንደ ኢትዮጵያ ላለ 80% ማህበረሰብ በባህል ህክምና ላይ ጥገኛ ሆኖ ያለበት ሀገር ብዙ ባዮዳይቨርሲቲ ያለበት ከ800 በላይ ስፒሺስ ያሉበት ሀገር ይሄንን ያለንን ሀብት ሳንጠቀም እንዲው መተው በጣም የሚያሳዝን ነው ምንድነው ባህላዊ ስንል ኋላ ቀር የሚል አይነት ስሜት ስለተሰጠው በተወሰነ መልኩ ተጥቶ ቆየ እዚህ አሁን መባናን ተጀመረ አስብ አብዛኛው የማህበረሰብ ክፍል ለዘመናዊ ህክምና እኮ አክሰስ የለውም ምንድነው አማራጭ ያለው ያለው በአቅራቢያው የሚገኘው ከፍሎ ሰርቪሱን ማግኘት ወደሚችለው ቦታ ነው የሚሄደው እሚገርም ግን ይሄን ዓለም ተረድቶታል ድሮ ነው የተረዱት ጤና በ2000 የአልማታ ዲክላሬሽን እና እንደ ፈረንጆቹ አቆጣጠር በ1978 የፕራይመሪ ሄልዝ ኬር በተለይ ጤናን ተደራሽ ከማድረግ አኳያ የባህል ህክምና ትልቅ ቦታ አለው ብሎ የታወጀው ድሮ ነው አሁን እንዳልኩ በ1978 ነው ለዛም ነው ኢሚዲየትሊ በደርግ ዘመን ለባህል ህክምና አዋቂዎች ወቀና በመስጠት ነው ከፍተው ማህበረሰቡን እንዲያገለግሉ ድል ተሰጥቶ ነበር ከዛ አልፎ በ1983 በእኛ ወይ 1993 የመጀመሪያው የያድግ ጊዜ የነበረው የጤና ፖሊሲ ላይም የማህበረሰቡን ጤና ማረጋጋት ካስፈለገ አገር በቀል ዕውቀት ወይ ባህል ህክምናው ሊተው አይችልም ነው የሚለው በግልጽ ነው ያስቀመጠው የዛኔ አሁን ባለው የጸደቀ ባለው ረቂቅ የጤና ፖሊሲ ላይም የባህል ምንድነው አገር በቀል የህክምና ዕውቀት ወይም ፕራክቲስ ወይም የባህል ህክምና ትልቅ ቦታ ሊኖረው ይገባል በሚል በደም ተቀምጧል ለዛ የሚሆን ከፖሊሲው ተነስተ ሮድማፕ ሁላ ተዘጋጅቷል ፍኖተ ካርታው ምንድነው የሚለው የኢትዮጵያን የአገር በቀል ወይም ደግሞ ባህላዊ ህክምና ለማዘመን መከድ ያለባቸው መንገዶች በሚል ፍኖተ ካርታ ተቀምጧል ጥናቶች እንዴት ይካሄዱ እና ማን ያጥኑ ምን አይነት ኢንስቲትዩት ይኑር የሚል ብዙ ነገር ተጽፎበታል አይ ቲንክ ሜድ ካለብንም አሁን እንግዲህ ቅድም እንዳልኩ ኮቪድ ይሄን አጋጣሚ ፈጥሮልናል መቀጠል እንችላለን ተጀምሯል አሁን ለኮቪድ ራሱ እኔ ማቀው አራት ጥናት አለ እኔ ያለውበት ራሱ አንድ ጥናት አለ ሃርባል ዲኮክሽን ወይም ሻይ አርገን የተወሰኑ ቅጠሎችን ቀምሞ ይሄ ማይልድ ሞዴሬት ኮቪድ ላለባቸው ሰዎች በመስጠት ወደ ሲቪየር ወይም ደግሞ ወደ ከፋ እንዳይሄድ ለማድረግ ጥናቱ ፕሮፖዛሉ አልቆ ወደ ስራ እየገባ ነው ሌሎችም አሉ 1 3 4 ቅድም እንዳልኩት የባህል ሐኪሞችም እያመጡ ነው ስለዚህ ይሄ ወዴት እየወሰነን ያለው ጎይንግ ፎርዋርድ ሁሉ ነገር የባህል ህክምናችን ለማዘመን በጥናት መደገፍ እንዳለበት ይያመንን እነኚህ ኢትዮጵያውያን ሊቃውንት ጥበባቸውን የሚቀበላቸው እንደነሱ ያለ ፈሪሃ እግዚአብሔርን ገንዘብ ያደረገ ሰው ካገኙ ጥበባቸውን ለመስጠት ወደ ኋላ ይሰጣሉ ታማኝ ሰው ይፈልጋሉ ስለዚህ ኢትዮጵያውያን ሊቃውንትን በአግባቡ በተተናና እንዲሁም ደግሞ በተለያዩ አቅጣጫዎች ሂዶ የሚያናግር አካል ካለ ለዚህ ለኮሮና በቂ የሆነ መድኃኒት ማግኘት ይቻላል ብዙዎቹም እየተናገሩ እንደሆነ እያየንም ነው እየሰማንም ነው ከዚህ በበለጠ ደግሞ ኦንላይን ይናገሩም ይኖራሉ
منجر على جيو جزي على جيو يمن ناجر يمن ناجرو بس بوتا على جيو ويم تناجرو تدمع الناس نياتو واللي كون شيء مرال نيجو اللي كون سب سب وقين يمياس فلقون مسوي تدرجو بس أوقات إنديك أممو حالا في النت وصلوا يا قرأتين إثيوبيا تينا تبقى مي ملكة أم قوانا مي ملكة أم سلم قوانا مثلا دلوقتي شم إنديو يدقف أكلات كارلو إنني ليك أهون سب سبو لكورونا بتشام هيدل ليتني يوم بشتى ليتني يوم بشتى بقرأتين بإثيوبيا بتشام هيدلم بملل وعلم أسكاهون درس مدان تيال تغني اللاتو بشتاو تشالو همومو تشالو لنن يهولو منش او كورونا يونجي لنن يهولو مدان المغني تشالال كن انن يهولو قوان بمجمرا عفلا لغن الوي سولينا تياكينو انن يهولو قوان عفلا لغن انن يهولو قوان سبسبن حبرتاتشون اتناكرن ارس بلساتشو بمجمرا اندي تواوقو عدلغن የሚያዘጋጁ በትንም ቦታ እንዲሁም ሰዓት ሰጥተን ሰው ብለናቸው አግራቸው ኢትዮጵያን እንድትጎዳ የማይፈልጉ አግራቸው ኢትዮጵያን የሚንከባከቡ ታላቅ ሊቃውንት አሉ። ስለዚህ እነኚህ ሊቃውንት ምናልባት ቦታ ሳይሰጣቸው ቀጥቶ ሊሆን ይችላል ተናግረውም ተደማጭነትን አጥተው ሊሆኑ ይችላል እንጂ በቂ የሆነ የጸዋትን ቅመማ መቀመም በቂ የሆነ የጸዋትን ቅመማ ቀመመው መድኃኒት ላልተገኘልን ለየትኛውም በሽታ መፍትሄ ማምጣት ይችላል። ኢትዮጵያ ውስጥ ከመናገኛቸው ጥንታዊ መጻሕፍት መካከል መጻፈ ኩፋሌ ነው። መጻፈ ኩፋሌ 81 አንዱ ላይ መናገኛው የመጻፍ ቅዱስ ክፍል ነው። የመጻፈ ሄኖክ አንድምታ ወይም ትርጓሜ ላይ መናገኛው ታሪክ አለ። እንግዲህ ኖህ አባታችን ከጥፋት ውሃው በኋላ ኖህ አራራት የሚባለው ተራራ ላይ ካረፈ በኋላ ሶስት ልጆቹን ባለቤቱን ይዞ ወጥቶ ኑሮውን እንዳዲስ ሲጀምር የገጠመው ችግር ነበር። ምንድነው ልጆቹ በጣም በተለያዩ በሽታዎች ይታመሙ ነበር ወይም ታመሙበት። ከዚህ ጋር አያይዘን ሌላው ለናነሳው የሚገባው ነገር የኖህ ኢትዮጵያዊነትን ነው። እንግዲህ ኖህ የኖህ መርከብየት ነው ያረፈው በሚለው ጉዳይ ላይ እንግዲህ በጣም በርካታ የሆነ የአርኪኦሎጂ ጥናቶች ሲደረጉ ነበር። ተጨባጭ የሆነ ነገር ተገኝቷል እንደኔ እምነት አልተገኘም እነሱም የሚክዱት አይመስለኝም። ኢትዮጵያ ውስጥ ከኖህ ታሪክ ጋር የተያዘ አርኪኦሎጂካል ፍለጋ አልተደረገም። አንትሮፖሎጂካል የሆነ ጥናት አልተደረገም ወይ ሶሲዮሎጂካል የሆነ ጥናቶች አልተደረጉም እንጂ በጣም ብዙ ምንጮች አሉ። እንግዲህ ምንጭና መረጃ ይለያያል ብለናል። ስለዚህ የታሪክ ምንጮችን ብናይ ነው ኢትዮጵያዊ ነው የሚሉ ምንጮች በጣም በርካታ ናቸው። ተራራው አራራት የሚባለው ተራራ ጣና ደሴት ላይ እንዳለ ይነገራል ወይም ደግሞ ጣና ደሴት ላይ መርከቡ እንዳረፈ የሚነገሩ ወይም ደግሞ መናገኛቸው ምንጮች አሉ ማለት ነው። ከዛ ባለፈ የኖህ ባለቤት ሃይከል እንደምትባል ጭልጋ ውስጥ መቃብሯ እንዳለ ይነገራል። እኔም በግሌ ቦታው ላይ ሄጄ መቃብሯን የመመልከት እድል አግኝቼ ነበር። ስለዚህ የአካባቢውም በሷስም እንደተሰየመ ይታወቃል። መቃብሯም ተብሎ እንግዲህ የአካባቢው ኗሪዎች ሌሎችም የታሪክ ጻፊያን የሚያምኑበት ቦታ ነው። ከዛ ባለፈ ሶሲዮሎጂካል እና አንትሮፖሎጂካል የሆኑ ምንጮችም አሉት። ከኖህ ጋር የተያዙ ከባለቤቱ ጋር የተያዙ ከዛ ዘመን ጀምረው የመጡ ባህላዊና እምነታዊ አስተሳሰቦች አሁንም ድረስ እዛ አካባቢ ላይ ጎልቶ እንደሚታይ ይታወቃል። እነዚህ ምንጮች መሰረት አድርጎ አርኪኦሎጂካል የሆነ ጥናት አድርጎ እውነት አይደለም የሚለውን ነገር ማረጋገጥ እንግዲህ የትምህርት ተቋማቶቻችን የመንግስት እና የሚመለከተው አካል ኃላፊነት ነው ብዬ አስባለሁ። እንደ ምንጭነት ግን ምንጮች አሉ። ስለዚህ ቀደም እንዳነሳነው ኖህ ከጠፋት ውሃው በኋላ ከመጣ በኋላ የተለያዩ በሽታዎች ልጆቹን ሲያሰቃዩ ወደ እግዚአብሔር እንደጸለየና እግዚአብሔር ለኖህ የ700 እጽዋቶችን ጥበብ እንደሰጠው ይናገራል መጽሐፈ ኩፋሌ ላይ። እነዚህን 700 እጽዋቶች እየቀመመ በምን መልኩ የትኞቹን በሽታዎች መፈወስ እንደሚችል እግዚአብሔር ጥበብ እንደገለጸለት መጽሐፈ ኩፋሌ ላይ ይናገራል ማለት ነው። ኖህ ያደረገው ምንድነው? እነዚህን እጽዋቶች ካገኘ በኋላ እነዚህን እጽዋቶች ጻፋቸው።
ከእግዚአብሔር ያገኘውን እነዚህ 700 ጽዋቶች ምንድናቸው የሚለውን ነገር ጻፈ ለልጆቹ አስተማራቸው ልጆቹን ከመፈወስ ባለፈ ለልጆቹ አስተማራቸው ልጆቹ ኢትዮጵያ ውስጥ ነበሩ ዛጌ ላይ ነበሩ ይያለ ነው ጣና ደሴት ላይ ነበሩ ይያለ ነው መርከቧ ዛጋ ካረፈሽ በኋላ እንግዲህ ሶስቱ ልጆች ከኢትዮጵያ ተነስተው ወደ ተቀረው ዓለም እንደፈለሱም የሚያሳዩ በርካታ የታሪክ ምንጮች አሉ። አንደኛው ምንጭ ሌላው ታላቁ ኢትዮጵያዊ የታሪክ ተመራማሪ ንብራድ ኤርሚያስ አባ ተስፋ ስላሴ ሞገስ እና መሪራ ሳማን በላይ የመሳሰሉ ኢትዮጵያዊ የታሪክ ጻፊያንና ተመራማሪዎች በዚህ ጉዳይ ላይ ሰፊ የሆኑ ማብራሪያዎችን ጽፈዋል። እነሱ በጻፉት ማብራሪያ መሰረት የኖህ ልጆች ከኢትዮጵያ ተነስተው ነው ወደ ተቀረው ዓለም የፈለሱት ወይም የሄዱት። ስለዚህ የሰው ዘር የፈለሰው እንደ አዲስ ከኢትዮጵያ ነው ማለት ነው። ስለዚህ ዕውቀቶቹም የተከማቹት እዚህ ነበር። ስለዚህ ኖህ መጽሐፉን ጻፈ ለልጆቹ አስተማራቸው የነዛን የ700 ጽዋቶች ዕውቀት ጥበብ አስተማራቸው። ይሄ ጥበብ ከትውልድ ወደ ትውልድ እየተላለፈ መጥቷል። ይሄ መጽሐፍ እጸደብዳቤ ብለን እንጠራው መጽሐፍ ነው። እጸደብዳቤ የተባለው መጽሐፍ ላይ አሁን ላይ እንደዛ ተብሎ ባይቀመጥም ግን ኖህ የተማራቸው የጽዋት ጥበቦች አሁን ላይ የሚገኙ እጸደብዳቤ የተባለው መጽሐፍ ላይ ነው። እንግዲህ ኢትዮጵያ ውስጥ ከ700 እና ከ800 በላይ አገረ በቀል የሆኑ የህክምና እጽዋቶች እንዳሉ ይታወቃል። ኢትዮጵያ ውስጥ ብቻ የሚበቅሉ ለህክምና አገልግሎት የሚሉ እጽዋቶች እንዳሉ ይታወቃል። ይሄ ከኖህ ከተሰጠው ጥበብ ጋር ወይም ከኖህ መጽሐፍ ጋር ያያዛ ላይ ያያዝም አሁንም የዘርፉ ሊቃውንት የሚያብራሩት ነገር ቢሆንም ከኖህ ጀምሮ ሲተላለፍ የመጣው ዕውቀት ግን አሁንም ድረስ እጸደብዳቤ የሚባለው መጽሐፍ ውስጥ አለ። እጸደብዳቤ የሚባለው መጽሐፍ ውስጥ ያለው ነገር ምንድነው? የእጽዋት ዕውቀት ነው። ስለዚህ የኢትዮጵያ የህክምና ዕውቀት ከኖህ ጊዜ ጀምሮ ሲተላለፍ የመጣው ከዛም ጊዜ በፊት እንግዲህ ዕውቀቶች ነበሩ፣ የህክምና ዕውቀቶች ነበሩ። እነሱም ቢሆን በጽሁፍ የተላለፉ መረጃዎች አሉ ከኖህም በፊት። ከኖህ በኋላ ግን በተለይ የእጽዋቱ ጥበብ በቃልና በጽሁፍ ከትውልድ ወደ ትውልድ እየተላለፈ መጥቷል። እንደ አብነት ማንሳት የምንችለው መጽሐፍ እጸደብዳቤ የተሰኘው መጽሐፍ ነው ማለት ነው። ስለዚህ የኢትዮጵያን አገር በቀል የሆነ አገረሰብ የሆነ የህክምና ዕውቀት ስናነሳ በሶስት መልኩ ከፍለን ልናየው እንችላለን። የመጀመሪያው ነገር ከእጽዋት ጋር የተገናኘው ህክምና ነው። በእጽዋት የሚሰጡ ህክምናዎች አሉ፣ በማዕድናት የሚሰጡ ህክምናዎች አሉ፣ የከበሩ ማዕድናትን በመጠቀም ማለት ነው። ከዛ ደግሞ ሳይኮቴራፒ በምንለው መንገድም ደግሞ የሚሰጡ ህክምናዎች ነበሩ። ስለዚህ በሶስቱ መልኩ ጥንት ኢትዮጵያ ውስጥ ህክምናዎች ይሰጡ ነበር፣ ወይም የህክምና አገልግሎቶች ይሰጡ ነበረ ማለት ነው። ከእጽዋቱ ጋር በተያያዘ በጣም በርካታ መጽሐፎች አሉ፣ ከእጽዋት ጋር የተያያዙ የተጻፉ። እንደ አብነት መጽሐፈ ፈውስን ማንሳት እንችላለን። ቅድም የሚያነሳነው እጸደብዳቤ የተሰኘውን ማንሳት እንችላለን። እንግዲህ በግምት ይሄ መጽሐፍ ወደ 5000 ዓመት 4000 ዓመት እድሜ ያለው መጽሐፍ ነው ማለት ነው። ሲተላለፍ ስለመጣ ማለት ነው። እጸደብዳቤን ስናነሳ በጣም አስደናቂ የሚያደርገው ነገር ምንድን ነው? እንግዲህ በምዕራቡ ዓለም በሳይካትሪ ህክምና ላይ አንድ መጽሐፍ አለ፣ ዲኤስኤም የሚባል መጽሐፍ አለ። ይህ ዲኤስኤም የሚባል መጽሐፍ አጠቃላይ ከስነ አእምሮ ጋር የተያያዙ በሽታዎችን ከፋፍሎ የሚያስቀምጥ መጽሐፍ ነው። ስለዚህ የበሽታዎቹን አይነት ምልክቶቻቸውን እና ደግሞ የህክምና አሰጣጥ መንገዶቻቸውን ዘርዝሮ ለይቶ አስፋፍቶ የሚጽፍ ወይም ደግሞ የተጻፈበት መጽሐፍ ነው። እንግዲህ ሳይካትሪስቶችና የስነ ልቦና ሙያተኞች ምክርም ሲሰጡ፣ ሌሎችም የህክምና አገልግሎቶችን ሲሰጡ በመሰረታዊ መንገድ ምንጭ የሚያደርጉት ወይም ደግሞ አገላብጠው ሪፈር የሚያደርጉት መጽሐፍ ዲኤስኤም የተሰኘው መጽሐፍ ነው ማለት ነው። ጥንት እንግዲህ ኢትዮጵያ ውስጥ ከ3000-4000 ዓመት በፊት አለ እያለን የምናነሳው ይህ እጸደብዳቤ የተሰኘው መጽሐፍ እንደዚህ አይነት ይዘት አለው። የተደራጀ የራሱ የሆነ ፎርሙሌሽን ያለው መጽሐፍ ነው። በሽታዎችን ይዘረዝራል፣ ምልክቶቻቸውን ይዘረዝራል፣ እጽዋቶቹን ይዘረዝራል፣ የመድኃኒት አቀማመሙን ይዘረዝራል፣ በምን ያህል ዶዜጅ መሰጠት እንዳለበትም ይዘረዝራል እጸደብዳቤ የተሰኘው መጽሐፍ። ይሄ በትንሹ 2000ና 3000 ዓመት እድሜ ያለው መጽሐፍ ነው። ዲኤስኤም የምንለው መጽሐፍ ይቅርና ራሱ አጠቃላይ ሳይኮሎጂ የሚባለው ወይም ደግሞ ከሳይኮቴራፒ ጋር የተያያዘው ህክምና፣ ከአይምሮ ህክምና ጋር ያለውን እድገት ስናየው በጣም አጭር ዓመት ነው ያለው። ግፋ ቢል የ200 የ300 ዓመት እድሜ ታሪክ ነው ያለው። እና ራሳቸውና አሜሪካን የ300 ዓመት ታሪክ የ400 ዓመት ታሪክ ነው ያላቸው፣ አይደለም ህክምናው ማለት ነው። ስለዚህ አንደኛው ልናነሳው የምንችለው ከእጽዋት ጋር በተገናኘ እጸደብዳቤ መጽሐፈ ፈውስ የተሰኙትን መጽሐፎች ማንሳት እንችላለን ማለት ነው። እንግዲህ እጸደብዳቤ ብለን እንዳነሳ ነው መጽሐፍ ሁሉ ከማዕድናት ጋር በተያያዘ ደግሞ
እንቁ አባንም የሚሰኘው መጻፍ እንቻለን። እንግዲህ የማድናት ህክምና ስንል እንግዲህ ምዕራብ ዓለም ክሪስታል ቴራፒ ብሎ የሚሰጠው የህክምና መንገድ ነው። እንግዲህ ክሪስታል ቴራፒ ራሱ ምዕራብ ዓለም ላይ ካደገ በጣም ቅርብ ጊዜ ነው። ከመቼ ጊዜ ጀምሮ ነው ያደገው የሚለውን እንግዲህ ተመልካቾች በቀላሉ ጎግል አድርገው መረዳት የሚችሉት ፋክትና ኡነት ነው። አያቶቻችን ግን ከበርካታ ሺህ ዘመናት በፊት ማድናቶችን አጥንተው እነዛ ማዕድናት ለምን አይነት በሽታ በምን አይነት መልኩ መጠቀም እንችላለን የሚለውን የህክምና ፍልስፍናቸውንና ዕውቀታቸውን እንቁ አእባን የተሰኘ መጽሐፍ ውስጥ አስፍረውልን እነሱ አልፈዋል። ይሄ መጽሐፍ አሁንም ድረስ በየገዳማቱ አለ። ቀደምም ያነሳናቸው ኢትዮጵያዊ የታሪክ ሊቅ መይራ ሰማን በላይ በተወሰነ ደረጃ ይሄ መጽሐፍ ማሳተም ችሏል። አሁንም ድረስ ሌሎች በርካታ ከዚህ ጋር የተያዙ መጽሐፎች ሳይታተሙ በገዳማት ውስጥ ቢገኙ ማለት ነው። ስለዚህ በክሪስታል ቴራፒ አማካኝነት የሚሰጡ ህክምናዎች ምን ይመስላሉ ለምን አይነት በሽታዎች የሚለው ማሳተን እንችላለን። ለምሳሌ ለዲፕሬሽን ወይም ደግሞ ድብርት ለምንለው ነገር ለመሳሰሉ በሽታዎችና ህመሞች አያቶቻችን የከበሩ ማዕድናትን ተጠቅመው ይፈውሱና ያድኑ ነበር። እነዚህ የከበሩ ማዕድናቶችን ላብነት ለማንሳት ያህል ናብሊስ የሚባለውን የከበረ ማዕድን ማንሳት እንችላለን። ናብሊስ የተሰኘውን የከበረ ማዕድን እንግዲህ በክፍል 1 ነድራ ዘጋቢ ፊልማችን ላይ ከስነ ህንጻ ግንባታ ጋር አያይዘን አንስተናል። እዚህ ላይ ደግሞ ከህክምና ጋር አብረን አያይዘን ማንሳት እንችላለን። ለምን እንቁ አእባን የተሰኘው መጽሐፍ ላይ ናብሊስ የተሰኘውን የከበረ ማዕድን ተጠቅመው ህክምና ይሰጣሉ ብሎ ስለሚጠቀስ። ምን አይነት ህክምና ነው የሚሰጠው? ሳውንድ ቴራፒ። እንግዲህ ምን ያህል ጥልቅ እንደሆነ ያባቶቻችን ህክምና መንገድ ከዚህ መረዳት እንችላለን። ክሪስታል ቴራፒን ከሳውንድ ቴራፒ ጋር አያይዘው ህክምና ይሰጡ ነበር። ሳውንድ ቴራፒ አሁን በቅርብ ጊዜ ነው ምዕራብ ዓለም የጀመረው። የዘርፉ ሊቃውንት ምን ብለው ያስረዳሉ? ንስር ቀትር ሲሆን ቀትር ፀሐይ ላይ ሲሆን ፀሐይ በሚበረታበት ሰዓት ላይ ለመነቃቃት ከላይ በሮ መጥቶ ናብሊስ ከተሰኘው የከበረ ማዕድን ጋር በእንትኑ ፍሪክሽን በመፍጠር ራሱን ያነቃ ነበር። ስለዚህ ተፈጥሮን ኦብዘርቭ አድርገው ከንስር ተምረው ነው ናብሊስ በድምጹ ከዲፕረሽ ከድብርት መንፈስ እና አካልን የማነቃቃት ኃይል እንዳለው ያወቁት እና የተረዱት። እሱን መሰረት አድርገው ለመነቃቃት አካላቸውን ለማደስ አይምሯቸውን ለማደስ ናብሊስ የተሰኘውን የከበረ ማዕድን ይጠቀሙ ነበር። ዛሬ ግን እኛ ከምዕራቡ ዓለም በሚመጣ መድኃኒት ለዛውም ሳይድ ኢፌክት ባለው የተለያዩ ውስጣዊ አካላቶቻችንን በሚጎዳ መድኃኒቶች ነው እንግዲህ እየተጠቀምን ያለ ነው። አያቶቻችን ግን ከበርካታ ሺህ ዘመናት በፊት በማዕድናት ይህን የመሰለ የህክምና አገልግሎት ይሰጡ ነበረ። ከትውልድ ወደ ትውልድ ይሄ የእጽዋት ምስጢር በሚተላለፍበት ጊዜ እና ሰዎች እጽዋትን ቀምመው ፈውስ በሚሰጡበት ጊዜ ግን እኛ ሀገር የሚለጠፍ ስም አለ። ጠንቋይ የሚል መተተኛ የሚል ስምም ሲለጠፍባቸው ይስተዋላል። እውነት አይደለም። ምናልባት መተተኛ የሚያስብል ስራ የሚሰሩ ሰዎች ምናልባት ብዙ የማይባሉ ጥቂት ግለሰቦች ይኖሩ ይሆናል። ግን አጠቃላይ እጽዋትን ቀምሞ ፈውስን የሚሰጥ መድኃኒትን የሚሰጥ አካል መተተኛ ጠንቋይ ብሎ መፈረጅ ትክክል አይደለም።